እንግዲህ ይሄንን ካልን በኋላ ኦኬ ኦብጀክት ኦሪየንትድ ፕሮግራሚንግ ምንድነው? ታይፕ ኦፍ ወይም የፕሮግራሚንግ ፓራዳይም ሆኖ ክላስና ኦብጀክትን የሚጠቀም ነው። አሁን ደግሞ የምናየው ከዚህኛው ይሄኛው ቶፒክ ላይ ክላስና ኦብጀክት የሚለውን ነገር አይ ሆፕ ኦብጀክቱን ያው የተወሰነ አይተናል፣ ግን ምንድነው ሪሌሽንሺፓቸው ክላስና ኦብጀክት ስንል ያለው ሪሌሽንሺፕ ምን ይመስላል የሚለውን ነገር ዲስከስ የምናደርግ ይሆናል። ኢን ፓይተን አጌን ኤቭሪቲንግ ኢዝ አን ኦብጀክት። አይ ሆፕ ፋንዳሜንታሉ ላይም ስናይ ነበር። ስፔሻሊ ስለ ወደኋላ መለስ ብላችሁ ማየትም ከቻላችሁ ስለ ዴታ ታይፕ ስናይ ነበር። ዴታ ታይፕ ላይ ዲስከስ ስናደርግ ስፔሻሊ ለምሳሌ ኤክስ ኢዝ ኢኳልስ ቱ 10.5 ብዬ ክሬት አድርጌ ፕሪንት ብዬ ታይፕ ኦፍ ኤክስ በሚለው እንትኑን ሳይ ክላሱን የዚህን ኦብጀክት ክላስ ይሄንን አሳን ኦብጀክት ነው ስቶር የሚያደርገው ኤክስን የኦብጀክቱን ክላስ ያሳየኝ ነበር which is ፍሎት ነው ይሄ ዴታ which is ፍሎት ታይፕ ነው something እያለ ክላሱን ያሳየኝ። so everything in python አሳን ኦብጀክት ነው ስቶር የሚሆነው። so a class is a blueprint ነው a blueprint for the object therefore ምን ማለት ነው? ኦኬ ቅድም ብለናል። ለምሳሌ ኦብጀክት አስዩም ይሄ ኦብጀክት ቢሆን ኤክስ የሚባል ቫሪያብል አለው አጌን የሆነ ሜተድ አለው አስዩም የሆነ ፈንክሽን። እንግዲህ ሜተድ ስለካሙላ ፈንክሽን እያልኩኝ ነው። አክቹአሊ ይሄኛው ቫሪያብል ነው አስዩም ይሄኛው ፈንክሽን በአጠቃላይ ይሄኛው we can call it ኦብጀክት እንለዋለን። ይሄንን ኦብጀክት ክሬት ለማድረግ ዝም ብለን ተነስተን ለምሳሌ ክሬት አናደርግም አይደለም። አን ኦብጀክት ኦኬ ኦብጀክት ኢዝ አ ፊዚካል ኢንቲቲ። የሰውን ብንወስድ ዲኤንኤ በጣም ኮድድ የሆነ ኢንፎርሜሽናችንን ያዘን። የመኪናን አን ኦብጀክት ብንወስድ ከኋላው በጣም ኮምፕሊኬትድ የሆነ ዲዛይን አለ። ኤኒቲንግ ቢልዲንግን ብንወስድ አርኪቴክቶች የሚሰሩት የዲዛይን አለ። ዴርፎር ይህንን ኦብጀክት ክሬት ለማድረግ የሆነ ፕላን ያስፈልገናል ማለት ነው። ኢን ኦርደር ቱ ክሬት ዲስ ኦብጀክት ዊ ኒድ ኤ ፕላን ምንን ያስፈልገናል? ዊ ኒድ ፕላን ያስፈልገናል ማለት ነው። ይህንን ኦብጀክት ክሬት ለማድረግ የምንጠቀመው ፕላን ወይም ደግሞ ብሉፕሪንት የምንለው we can call it ክላስ ይሆናል ማለት ነው በእኛ ፕሮግራሚንግ ፐርስፔክቲቭ። ይህንን we can call it ብሉፕሪንቱን ወይም ደግሞ ፕላኑን we can call it ክላስ እንለዋለን ማለት ነው። therefore a class is a blueprint ያለው እዚህ ጋርም ለዛ ነው። ኦር ደግሞ ፕላን ነው for an ኦብጀክትን ክሬት ለማድረግ in order to create an object we require ሞዴል ያስፈልገናል ኦብጀክቱን ክሬት ለማድረግ ወይም ደግሞ ፕላን ያስፈልገናል or else ብሉፕሪንት ያስፈልገናል which is nothing but ክላስ ማለት ነው በፕሮግራሚንግ ፐርስፔክቲቭ። any object oriented programming ላይ whether it is python java or any object oriented programming ሰፖርት የሚያደርጉ ፕሮግራሚንጎች ክላስ ሲል ብሉፕሪንት ወይ ፕላን or ሞዴል ነው for creating an object. For example, just you can create again vehicle according to the vehicle blueprint አይደለም የሆነ just vehicleዎችን ክሬት ለማድረግ እያንዳንዳቸው vehicle blueprint ሊኖረን ይችላልና based on that ክሬት ልናደርግ እንችላለን። the plan contains ፕላኑ ምን ይዛል? ዳይሜንሽናቸውን ስትራክቸራቸውን ይዛል። based on the description just we can construct እንግዲህ ከvehicle ውስጥ ምናልባት ትራክ ካር ኮንስትራክት ማድረግ እንችላለን። ትራክ ባስ or any vehicle type based on their plan ዴቨሎፕ ማድረግ ይቻላል ማለት ነው። therefore ዋናነት ኦብጀክቱን ክሬት ለማድረግ we need a plan ወይም ብሉፕሪንት ያስፈልገናል። እሱ we can call it ክላስ ይባላል ማለት ነው። እዚህ ጋር እንደምታዩት እንግዲህ ትራክ ያልነው ወይም ደግሞ ካር ያልነው ትራክ እና ባስ they are an object of vehicle class ማለት ነው። a class contain again property folder ቀደም ኦብጀክት ምን ይዘ ነበር? ቫሪያብል እና ቫሪያብሎቹ ወይም አትሪቢዩት እና ሜተድ ወይም ደግሞ አክሽን or behavior ያለው ማለት ነው። just like እንደዛ ክላስም contain properties አትሪቢዩቶችን ይዛል and action which is a behavior። ምናልባት ስማቸው ሊለያይ ይችላል። ለምሳሌ ኦኬ assume here የሆነ ክላስ አለኝ እዚህ ክላስ ውስጥ assume ምን አለ? ኦብጀክት አለ። እዚህ ኦብጀክት ውስጥ x የሚባል ቫሪያብል እና m የሚባል ሜተድ አለ። ተመሳሳይ እዚህ ጋር x የሚባል ቫሪያብል እና x ፕራይም እና አጌን ክላስ ውስጥ y ፕራይም የሚባል ሜተድ ሊኖረን ይችላል። አጌን ተመሳሳይ ስማቸው ነው። ይሄኛው we can call it class variable ይሄ ክላስ ሜተድ ይባላል። ኦብጀክት ውስጥ ከሆነ ይሄኛው ኦብጀክት ክላስ ይሄኛው ኦብጀክት ቫሪያብል ኦብጀክት ኢንስታንስ ቫሪያብል ወይም ኦብጀክት ቫሪያብል ይባላል። ይሄኛው ኢንስታንስ ሜተድ ሊባል ይችላል። ወይ ሌተር በኋላ ላይ ወይም በቀጣይ ቪዲዮዎች በደንብ የምናይ ይሆናል። ነገር ግን just like ኦብጀክት ክላስም የራሱ ፕሮፐርቲ ይኖራል። አትሪቢዩት እና
ቢሄቪየር ማለት ነው። ሶ ፕሮፐርቲ አገን ቫሪያብል ማለት ነው። ሜተድ ስንልም which represent an action ሶ a class include both again variable እና ሜተድ። ስለዚህ ክላስም just like an object ቫሪያብል እና ሜተድን ሃንድል ያደርጋል ማለት ነው። ሃንድል ያደርጋል። ሶ just like ኤግዛምፕሉን አገን ብናይ ይሄ just ፕላኑ ቢሆን ወይም ደግሞ ጀስት እንትኑ ቢሆን ዲዛይኑ ቢሆን ፎር ዲዛይን ቢሆን ቤዝድ ኦን ዲስ ዲዛይን እንግዲህ የተለያየ ኦብጀክቶችን ክሬት ልናደርግ እንችላለን። ኦብጀክት ካር ምናልባት ይሄ ሌላ ፊውቸር ያለው ኦብጀክት ቱ ኦብጀክት ስሪ የተለያዩ አይነት ካሮችን ፕሮዲውስ ልናደርግ እንችላለን ማለት ነው። ሶ በዋናነት ግን ይሄ ክላሱ ባይኖር ምን ማለት ነው? በሌላ አነጋገር ኦብጀክቶቹ አይኖሩም ማለት ነው። ኦብጀክቶቹ አንደር ኩዌስችን ነው። So objects have two characteristics. They have state አላቸው object as well as behavior አላቸው። ቅድም እንዳልነው ከአሁን በኋላ state ስንል which is future እያልን ነው። or else we can call it variable ስንል እያልን ነው። behavior ስንል action ማለት እንችላለን። or else ደግሞ method መባል ይችላሉ። method መባል ይችላሉ። So using this method, so በዚህ ሜትድ በመጠቀም so we can modify it is ስቴቶቹ modify ማድረግ እንችላለን። in short every object has the following property አለው። አንደኛው እያንዳንዱ ኦብጀክት እንግዲህ ዩኒክሊ አይደንቲፋይ መደረግ መቻል አለበት። ኦኬ everything is in python ኦብጀክት ነው ካልን ብዙ ኦብጀክት ይኖርናል ማለት ነው። ስለዚህ ኦብጀክት 1 should be different from ኦብጀክት 2 ማለት ያ ማለት ይሄንን ኦብጀክት ከዚህኛው ኦብጀክት የሚለይ ዩኒክ አይደንቲፋየር ያስፈልጋል። ዩኒክ አይደንቲፋየር ያንን አይደንቲቲ እና ኤቭሪ ኦብጀክት መስት ሃቭ ዩኒክ አይደንቲፋየር ወይም ደግሞ ዩኒክሊ አይደንቲፋይ መሆን መቻል አለበት። ስቴት ስንል ቅድም እንዳልነው አን ኦብጀክት ሃዝ አን አትሪቢዩት አለው። ስቴት ስንል አትሪቢዩት ነው ዛት ሪፕሬዘንት ዘ ስቴት ኦፍ አን ኦብጀክት የኦብጀክቱን ስቴት ሪፕሬዘንት የሚያደርግ ኤንድ ኢትስ ኦልሶ ሪፍሌክት ዘ ፕሮፐርቲስ ኦፍ አን ኦብጀክት ፕሮፐርቲው ምንድነው የሚለው ነገር ሪፍሌክት የሚያደርግ ጀስት ላይክ አንድ ኦብጀክት ቅድም እንዳልነው ቢሄቪየር ይኖረዋል ወይም ደግሞ ሜተድ ይኖረዋል ዛት ሪፕሬዘንት ቢሄቪየሩ ሪፕሬዘንት የሚያደርግ ማለት ነው። እና እነዚህ ሶስቱ ነገሮች የአንድ ኦብጀክት ቤዚክ ካራክተሪስቲክስ ናቸው። ዴርፎር ለምሳሌ ይሄንን ወደ ፕሮግራሚንግ ፐርስፔክቲቭ አምጥተን ነው ብናይ አስዩም ፐርሰን የሚባል ክላስ ቢኖረኝ ይሄ ፐርሰኑን ዲስክራይብ ሊያደርጉ የሚችሉ ዲፍረንት ፊውቸርስ ይኖረናል አይደል? ቫሪያብል ለምሳሌ ኔም ይኖረዋል፣ ሴክስ ይኖረዋል ወይም ጀንደር እና ፕሮፌሽን ሶ እነዚህን we can call it an state ወይም ደግሞ ቫሪያብል ልንላቸው እንችላለን። ቫሪያብል ልንላቸው እንችላለን ወይም ደግሞ ፊውቸር ያልነው ማለት ነው። ከዛ ደግሞ ይሄ ሰው የሚሰራው ስራ ደግሞ ሊኖር ይችላል። ያንን ለምሳሌ he may just work different activity or just he may study also therefore he work ወይም study just የሚለው እነዚህ እንደምን ማየት እንችላለን? እንደ ቢሄቪየር ማለት እንደ ቢሄቪየር ነው። therefore ይሄ አንድ ሰው እንግዲህ ስሙን ወይም የሚሰራውን ስራ ሳምቲንግ እንደዚህ በመቀያየር ግን የተለያዩ ኦብጀክቶችን ክሬት ማድረግ ይችላል። ይሄ እዚህ ጋር ለምሳሌ ኔሙን የመጀመሪያውን ኦብጀክት ኔሙን ሰጠሁት፣ ጀንደር ደን ፕሮፌሽኑን ኢንጂነር ነው ብዬ ከዛ በኋላ he works again for some company again steady ለምሳሌ for 10 hour steady she may just steady again ራሱን ይሄንን ክላስ ተጠቅሜ ሌላ ኦብጀክት ኔሙን በመቀየር አጌን ጀንደሩን በመቀየር እና ፕሮፌሽኑን በመቀየር ደግሞ የተለያየ ኦብጀክት ክሬት ማድረግ ይችላል። ስለዚህ ይሄ ይሄ ክላሱ ምንድነው? which is a blueprint ማለት blueprint ነው። ማንን ክሬት አደረኩኝ? የተለያየ ኦብጀክቱን ክሬት አደረኩኝ። ሁለተኛም ኦብጀክት ክሬት አድርጌያለሁ። አንድ ኦብጀክት ብቻ ነው ክሬት ማድረግ የሚችለው ወይስ ሁለት ወይስ ከሁለት በላይ የምትፈልጉትን ያህል ኦብጀክት ክሬት ማድረግ ይችላል። because just like በአክቹዋል ሪድ ወርድ ላይ እንደምናውቀው የአንድ የጀስት የምንድነው የዲዛይን የህንፃ ዲዛይን ካለ ማልቲፕል ሬፕሊካ ኦፍ ዛት ቢልዲንግ የተለያየ ቦታ ሊሰራ ይችላል ልክ እንደዛ ማለት ነው። እና the same thing here also so እዚህ ጋር እንግዲህ ኢንስታንስ ቫሪያብል አለን፣ አቀዳን ኢንስታንስ ሜተድ አለን። ምንድናቸው እንደዚህ ነገሮች በቀጣዩ ሴሽን ላይ የምናይ ይሆናል። ኢንስታንስ ቫሪያብል ምንድነው፣ ስለ ክላስ አትሪቢዩት እና ሜተድ ስናይ ዲስካስ እናደርግ ይሆናል ማለት ነው። ሶ በአጠቃላይ ለዛሬ ጀስት የነበረን ሴሽን ይሄን ይመስላል። በዋናነት በዚህኛው ቪዲዮ ዲስከስ እንድናደርግ ቤዚክ የሆኑ የኦብጀክት ኦሪየንትድ ፕሮግራሚንግ ኮንሰፕቶችን እንድንረዳ የሚያገለግለን ነው። አንደኛ ኦብጀክት ኦሪየንትድ ፕሮግራሚንግ ምንድነው የሚለውን ነገር፣ እዛ ውስጥ ክላስ እና ኦብጀክት ምን አይነት ሮል አላቸው፣ ራሳቸው ክላስ ማለት ምንድነው፣ ኦብጀክት ምንድነው፣ ለምን ያገለግላል፣
ሶ አጌን ክላስ ምን ውስጡ አለው? ኦኬ የራሱ የሆነ ቫሪያብል ይኖረዋል፣ የራሱ የሆነ ሜትድ ይችላል። ግሬት ኦብጀክትም ልክ እንደዛው ማለት ነው። ስለዚህ ኦብጀክትን ወይስ ክላስን ክሬት ለማድረግ የሚያገለግለን ወይስ ክላስን ኦብጀክትን ክሬት ለማድረግ የሚያገለግለን የሚለውን ነገር ማየት አንዱ ዲዛይን ነው። በዛ ዲዛይን መሰረት አንዱ ደግሞ የሚሰራ ኦብጀክት ነው። ስለዚህ ክላሱ ብሉፕሪንት ነው ወይም ዲዛይን ነው። ኦብጀክቱ ደግሞ ያንን ዲዛይን መሰረት አድርጎ የሚሰራ ክሬት የሚደረግ ነው ኦብጀክቱ ማለት ነው። ቴርፎር በአጠቃላይ የነበረን ሴሽን ጀስት ይሄንን ይመስላል። በቀጣይ ቪዲዮ የምንገናኝ ይሆናል። እስከዛ ድረስ ቴንክ ዩ። ሶ በቀጣይ ቪዲዮዎች ላይ ደግሞ እንደዚህ ከክላስ እና ኦብጀክት ሪሌትድ የሆኑ ኮንሰፕቶችን ዲስከስ የምናደርግ ይሆናል። ይታየው ሰለሞን እባላለሁ። እስከ ሴሽኑ ፍጻሜ አብራችሁኝ ስለነበራችሁ ቴንክ ዩ ቬሪ ማች። ሲ ዩ ኢን ዘ ኔክስት ሴሽን። ባይ ባይ።